ሰላም ተመልካቾቼ እንደምናችሁ ይሄ ኢትዮኒክስ ጂን ነው ኢትዮኒክስ ጂን ማለት የተለያዩ ቱቶሪያሎችን እንመለከበት ነው ቱቶሪያሎቹ እንዳለ ትኩረት የሚያደርጉት የቴክኖሎጂካል ኢንተርቴንመንት ወይም ደግሞ ቴክኖሎጂን ተጠቅመን ሰዎች እንዴት ማዝናናት እንችላለን በሚል ነው ይሄ ማለት በ3D አኒሜሽን በሙዚቃ በኮምፒውተር ብቻ ተጠቅመን ሙዚቃ እንዴት እንደምንሰራ እንዲሁም የተለያዩ ቪዲዮችን ላይክ የማጂክ ቱቶሪያሎችን እና እንመለከበት ቱቶሪያል ነው የሚሆነው ስለዚህ አሁን እንግዲህ ጀመርነው ይሄንን የመሰለ ድሮን የመስራት ቱቶሪያል ጀመረን ነበር ብሌንደርን ተጠቅመን እንግዲህ ከዚህ በፊት ያሉትን ቪዲዮዎች ካላያችሁ ወደ ኋላ ሄዳችሁ ማየት ይኖርባችኋል ካላያችሁ መቀጠል አትችሉም ከዚህ ጋር ተነሳችሁ ምክንያቱም እየሰራነው ነገር ስለያለ ነው ያያችሁ ደግሞ ወደ ቀጣዩ ቪዲዮ እንገባለን ባለፈው እንግዲህ እዚህ ጋር ነው ያቆምነው ከዚህ ጋር ተነስተን ነው እንግዲህ ቀጣዩን ስራችንን የምንሰራው መጀመሪያ እንድንሰራ የምፈልገው ነገር ሴቭ ማድረግ አለብን ይሄንም የሰራነውን ነገር ስለዚህ ፋይል ላይ እንገባለን ከዛ ሴቭ አስ የሚለውን እንነካለን ሴቭ አስ የሚለውን እንነካለን ከዛ እዚህ ጋራ ሴቭ ማድረግ የምንፈልግበትን ቦታ እንመርጣለን እኔ ለምሳሌ ኮምፒውተር ዩዘር ካሊቭ ዲስክቶፕ እንደገና አኒሜሽን በሚል ቦታ ላይ ነው ሴቭ ያደረኩት ከዛ ስሙን ደግሞ ቱቶሪያል 1 ዶት ብሌንድ ብያለሁኝ ቱቶሪያል 1 ብቻ ማለት ነው የሚጠበቅባችሁ ላይክ እንደዚህ እኔ ለምሳሌ ቱቶሪያል 1 ብቻ ነው ያልኩት ዶት ብሌንደር ራሱ ይጨምራል ከዛ በኋላ እዚህ ጋር ሴቭ አስ ብሌንደር ፋይል የሚላለ እሱኛውን ተነካላችሁ በዛ ጊዜ ሴቭ ያደርግላችኋል ማለት ነው ሴቭ ካረጋላችሁ በኋላ አሁን ወደ ቀጣይ ወደ ስራችን እንገባለን እንደባለፈው እንግዲህ 7 ቁጥርን ነክታችሁ ወደ ቶፕ ቪው ትመጣላችሁ 5 ቁጥርን ነክታችሁ ወደ ኦርቶግራፊክ ቪው ትመጣላችሁ ቶፕ ኦርቶግራፊክ የሚል ጽሑፍ እዚህ ጋር መምጣቱ ሜክ ሹር አድርጉ አረጋግጡ ከዛ ዜድ ነክተን ወደ ዋየር ፍሬም እንመጣለን ከዛ ታብ ነክተን ደግሞ ወደ ኤዲት ሞድ እንመጣለን ማለት ነው አሁን ዛሬ እስካሁን ድረስ እዚሁ ፊቱን ፊል ለፊቱን ብቻ ተጠቅመን ነበር ሳሳያችሁ የነበረው ዛሬ ወደዚህ አካባቢ ምንገባ ይሆናል እንግዲህ መጀመሪያ አንድ ነገር እንድናረግ ፈልጋለሁኝ አንድ ሉፕ ከት እዚህ ጋር መሃሉ ላይ መክተት ፈልጋለሁኝ ስለዚህ ኮንትሮል አር እነካለሁኝ ኮንትሮል አር እነክቼ እዚህ ጋር እነካለሁኝ ክሊክ አድርጋለሁኝ ከዛ ኤስሲን ነው የምነካው ኢኤስሲን እነካለሁኝ በዚህ ጊዜ እዚህ ጋር ሉፕ ከት ይመጣልኛል ማለት ነው ከዛ ይሄኛውን ፓርት ማጥፋት ፈልጋለሁኝ ስለዚህ ቢነክቼ ምንድነው ማድረገው ሴሌክት ቢነክቼ ከዛ ሌፍት ክሊክን ጫን ብዬ ሙሉ ለሙሉ ከዚህ እስከዚህ ያለውን ፓርት ሴሌክት አደርጋለሁኝ ዋየር ፍሬም ሞድ ላይ ስለሆነ እንደምታውቁት ይሄኛውን ፓርት ሴሌክት ይደረ ተደርጓል ከዛ ይሄን ፓርት ለማጥፋት ስለፈለኩኝ ይሄን ፓርት ለማጥፋት ቀጥታ ኪቦርዱ ላይ መጥቼ ዲሊት የምትሏን ቁልፍ እነካታለሁ ማለት ነው ዲሊት የምትሏን ስነካት ከዛ ዲሊት ቨርቴክስ ኤጅ ፌስ ኦንሊ ምናን ባለፈው እንደነገርኳችሁ ቨርቴክስ ፖይንቶች ናቸው ኤጅ መስመር ነው ፌስ ነው ታቁታላችሁ እንደዚህ ታቃላችሁ አሁን የትኛውን በመርጡ ችግር የለውም ግን እንዲመቻችሁ ቨርቴክስ የሚለውን ተጫኑትና ይሄን ፓርት አጠፋችሁ ማለት ነው የሰራነው ለምንድን ነው ያጠፋው ልትሉኝ ትችላላችሁ አንዲ ኮንትሮል ዜድ አድርጌ ላሳያችሁ ለምን እንደጠፋሁት ኮንትሮል ዜድ ማለት አንዱ ማድረግ ነው ኮንትሮል ዜድ አድርጌ አን ሴሌክት ብዬ አሁን 7 ቁጥር ልንካና ቶፕ ቪው ላይ ልንጣና እዩ ከዚህ ወደዚህ ያለው ፓርትና ከዚህ ወደዚህ ያለው ፓርት ተመሳሳይ ነው የሚሆነው ምን ሰራው ስራ ላይ ሙሉ ለሙሉ ማለት ነው ስለዚህ ይሄኛውን ፓርት ብቻ ስርቼ እዚህ ጋራ ደግሞ በራሱ እንዲሰራልኝ ማድረግ ይችላል እንደዚህ ተመሳሳይ ያሉ ነገሮችን እንደዚህ እንድንሰራ የሚያረክ ቱል አስቀምጦልናል ሞዲፋየር አስቀምጦልናል ብሌንደር ለዛም ነው ይሄንን ማረገው አሁን ቢነክቼ የኛውን ፓርት ሴሌክት ካረኩት በኋላ ዲሊት ነክቼ ቨርቴክስ ብዬ ዲሊት ካረኩት በኋላ እናንተ እዚህ ጋር ያቆማችሁት ወደ ስራው ገባለው ማለት ነው እንግዲህ እንደምታዩት ነው ያለው እንትናችን እዚህ ጋራ ምን ታረጋላችሁ እዚህ ጋር ተመጡና ይሄኛውን ትስቡታላችሁ ካልታያችሁ ማለት ነው እቺኛ የመፍቻ ምልክት እስክትመጣላችሁ እቺ መፍቻ ምልክት ሞዲፋየር ነው የምትባለው ትነኩታላችሁ ሞዲፋየር የሚላለ ከዛ አድ ሞዲፋየር ይላል አድ ሞዲፋየር የሚለውን ትነኩና ምን የሚለውን ትከፍታላችሁ እዚህ ጋራ ሚረር የሚላለ ሚረር ማለት መስቶት ማለት ነው ገልብጦ ያሳየልን ያስቀምጥልናል ማለት ነው ሚረር የሚለውን እነካለን ከዛ እዚህ ጋር እንደምታዩት የሆነ ነገር ተፈጥሯል ግን ለኛ እየታየን አይደለም በትክክል ከዚህ ጋር ተመሳሳይ አይደለም በትክክል እንዲታየን ደግሞ እዚች ጋር ያለችው የትሪያንግል ምልክት አለች እሷን ምልክት ትነኳታላችሁ ይመጣላችኋል ማለት ነው
አሁን 7 ቁጥር ነክታችሁ አንዲት ኦፕ ቪው ላይ ነውና ከዛ ቢን ነክታችሁ እቺን ፓርት ሴሌክት አርጓት ቢን እንድነኩ ያስገድድኳችሁ ከታች ያለውንም ጭምር ሴሌክት እንዲያደርግ ነው ከዛ ኢዩት ይሄኛውን ወደዚህ ሳንቀሳቀሰው እዚህ ጋር ያለው መንቀሳቀስ ይጀምራል ይሄኛውን ወደዚህ ባንቀሳቀሰው እዚህ ጋር ያለው መንቀሳቀስ ይጀምራል ምክንያቱም ሞዲፋየር ተደርጓል አፕላይ እንዳትሉት ሰርታችሁ ሳጨርሱ አፕላይ አትበሉት Control Z Z ነክታችሁ ወደ ነበራችሁበት ቦታ ተመለሱ አሁን እንግዲህ ምን እንድናደርግ ፈልጋለሁ ይመጀመሪያ እዚህ ጋራ ሉፕ ከት መክተት ፈልጋለሁ እዚች ጋራ አንድ ሉፕ ከት ከተታለሁ ከከተትኩኝ በኋላ ከዛ ቢነክቼ ሉፕ ከት ያው Control አንዴ ላስተውሳችሁ Control R ነክታችሁ ከዛ ሉፕ ከት መክተት ምፈልጉበት ቦታ ላይ right click ተነካ left click ተነካላችሁ ከዛ ቦታውን ከመረጣችሁ በኋላ ከደጋሚ left click ተነካላችሁ ወይ ደግሞ ESC ተነካላችሁ ወደዋናው ቦታ እንዲመለስ እዚህ ጋር ሉፕ ከት ካስገባሁኝ በኋላ እንደገና አሁን B መንካት ደብሮኛል ሌላ አይነት የሴሌክሽን ሜትር ላሳያችሁ ይሄኛው ሴሌክሽን ሜትር ደግሞ ስሙ ምንድነው ይባላል ሰርክል ሴሌክሽን ሜትር ይባላል ሰርክል ሴሌክሽን ሜትር ለመክፈት C ነው ምነኩት C ተነካላችሁ ከዛ በኋላ ተመጡና እቺ ክብ ከመጣሽ በኋላ መፈልጉት ቨርቲክስ ላይ ታረጉና ሊፍት ክሊክ ብዙ ጊዜ የምትጠቀሙትን ክሊክ ተነካላችሁ ከዛ በኋላ ከተነካችሁት ቦታ ተወጡና ራቅበላችሁ ደግሞ ራይት ክሊክ እንደደረሱ ሴሌክት ለማድረግ ሊፍት ክሊክ ነው ከነካችሁት ለማጥፋት ደግሞ ራይት ክሊክ ነው ምነቁት ራይት ክሊክ ተነኩና ታጠፉታላችሁ በዚህ ጊዜ ከታችም ጭምር ያለውን ሴሌክት ያደርግልናል እንደ ሴሌክት ካደረጋችሁት በኋላ በኤክስ እቺ ማቅጣጫ ያው እዚህ ጋር እንደምታውቁት ኤክስ ነች በኤክስ አቅጣጫ ወደ ውስጥ እንዲ አስገባዋለሁኝ አሪፍ እዚህ ጋርም አንድ ሉፕ ከት መክተት ፈልጋለሁኝ Control R ነግቼ አንድ ሉፕ ከት ከተታለሁ ከዛ አንሴሌክት ላለሁኝ አንዲ ከድጋሚ ላሳያችሁ ለማስተዋወስ Control R ነካለሁኝ እዚህ ጋር አመጣለሁኝ ከዛ ሌፍት ክሊክ ነካለሁኝ ቦታው ትክክል መሆኑን ሳረጋግጥ ከድጋሚ ሌፍት ክሊክ ነካለሁኝ በዚህ ጊዜ የምፈልገው ቦታ ላይ ሴሌክት አርግቶልኛል ማለት ነው ከዛ A ነክቼ አንሴሌክት አርጋለሁኝ C ነካና እንደቀድሞ እቺኛውን ፓርት ብቻ ሴሌክት አረጋታለሁ ከዛ በኋላ አንዴ ከድጋሚ ላሳያችሁ ሲ ነክቼ ፓርት ሴሌክት ካረኩኝ በኋላ ሌፍት ክሊክ ነክቼ ከዛ በኋላ እዚ ወጥቼ ራይት ክሊክ ነካለሁኝ በዚህ ጊዜ ይጣፋልኛል ማለት ነው ከዚህ በመቀጠል በኤክስ አቅጣጫ እንደቀድሞ እንዲች ነገር አጠባዋለሁኝ ማለት ነው በዚህ ጊዜ ይሄን የመሰለ ቅርጽ ይሰጠኛል ማለት ነው አሪፍ እስካሁን ይሰራነው አሪፍ ፕሮግረስ ይደናል አሁን ደግሞ በቀጥ በመቀጠል ወደ right view እንድንመጣ ፈልጋለሁኝ right view ማለት 3 ቁጥር በመንካት number ፓራችሁ ላይ 3 ቁጥር በመንካት ወይ ደግሞ view ብላችሁ እዚህ ጋራ right የምትለውን በመንካት ማምጣት ትችላላችሁ 3 ቁጥር ነክታችሁ number ፓራችሁን 3 ቁጥር ነክታችሁ እዚህ ጋር ተመጣላችሁ ከዛ በኋላ አሁን ምንድነው የፈለኩት ይሄንና ይሄኛውን edge ሙሉ ለሙሉ መደዳውን ሴሌክት ማድረግ ፈልጌ ነው 3 ቁጥርን የነካሁት ከዛ bin ነካለሁኝ book selection bin ነካና ከዛ left click ጫን አድርጌ ሙሉ ለሙሉ ሴሌክት አደርጋለሁኝ እንደምታዩት ኢን ሴሌክት ሳደርግ ዋየር ፍሬም ሞድ ላይ ስለሆንኩኝ ሙሉን ሴሌክት ያደርግልኛል 3 ቁጥርን እንካተመልሰን ከዛ ቢን ነምበር ፓር ላይ ነው 3 ቁጥር መናከው አትርሱ ቢን ተነኩና አሁንም እቺን ሁለቷን ሴሌክት እናርክ ቢን ነክተን ኤ ነምበር ሴሌክት ታደርጋላችሁ እንደምታዩት ዋየር ፍሬም ሞድ ስለሆነ ሙሉ ለሙሉ ሴሌክት አድርገቶልናል ከዛ በኋላ ወደ ዜድ ትንሽ መጠኑ ማሳነስ ፈልጋለሁኝ ስለዚህ ስኬል ኤስ ኤስ እንነካለሁኝ ከዛ ዜድ እንነካለሁኝ ከዛ ማውዜን አንቀሳቅሳለሁኝ እንደምፈልጋ መጣን ዝቅ እንደ እስክትልልኝ ድረስ እንደዚህ ዝቅ አደርጋታለሁ ማለት ነው በመቀጠል ከድጋሚ ቢን ነካና ይሄኛውን ሴሌክት አደርጋለሁኝ በቀደመው ሜትር እንደገና ቢን ነካና ይሄንን ሴሌክት አደርጋለሁኝ ሴሌክት ለማድረግ ያው ከድጋሚ ለሳያጁ ቢን ተነካላችሁ ከዛ በኋላ ሌፍት ክሊክን ጫን ብላችሁ ሴሌክት ማድረግ ነው ቢን ተነካላችሁ ሌፍት ክሊክን ጫን ብላችሁ ሴሌክት ማድረግ ከዛ ሌፍት ክሊኩን መልቀቅ ነው ከዛውንም ስኬል ከዛ ኦን ዜድ ኤስ እንተነካላችሁ ስኬል ለማድረግ ኤስ እንተነካላችሁ ከዛ ዜድ እንተነካላችሁ ወደ ዜድ ስኬል ለማድረግ አሁንም ማውዛችሁን ማንቀሳቀስ ነው እንዴሽ ነገር ታደርጉና ማውዛችሁን እስከዚህ ድረስ ለእናንተ ላይናችሁ እስከተመቻችሁ ቦታ ድረስ እንደዚህ ታደርጉታላችሁ ማለት ነው በዚህ መንገድ ይሄን የመሰለ ስትራክቸር ፈጠረም ማለት ነው ይሄ እንግዲህ ዋና ቤዚኩ መንሰራበት ድሮኑን መንሰራበት ፓርታችን ነው ማለት ነው ድሮኑን እንደምታዩት አሁን እንደምታዩት ድሮን ከዚህ ጋራ ወደ ላይ ገባ ያለ ነው እዚህ ጋራ ላይ ከፍ ያለ ነው እዚህ ጋራ ዝቅ ያለ ፓርት አለው እሱን ፓርት ደግሞ አሁን ለማስተካከል አጀስት ለማድረግ እንሞክራለን እንደቀድሞ 3 ቁጥር ንኩ ከዛ ዜድ ንኩ ወደ ዋየር ፍሬም ሞድ ለማምጣት ከዛ ቢ ንኩና እቺኛውን ፓርት ብቻ ሴሌክት አድርጉት ከዛ በኋላ አሁን ወደ ላይ ባንቀሳቀስም ያኛው ይመጣልኝ ወደ ጎን ባንቀሳቀስም ያኛው ይመጣልኝ ኮንትሮል ዜድ ንኩና ወደ ኋላ ተመለሱ እንደኒ ከመጣላችሁ አሁን ወደ ላይም ወደ ዜድም እኩል ማንቀሳቀስ ፈልጋለኝ
በሌላ አነጋገር ፍሪሊ ማንቀሳቀስ ፈልጋለሁ ማለት ነው። ፍሪ ለማንቀሳቀስ ደግሞ በነጻ ደግሞ ለማንቀሳቀስ ይቅርታ ጂን እናካለን ኪቦርዴ ላይ ጂን እናካለው ጂን ነክቼ ኪቦርዴ ላይ ወደ ፈለኩት አቅጣጫ ማንቀሳቀስ ይችላልኝ። እንዲቻይን ነገር እንዲሰጠኝ ነው ፈልገው ነው እስከዚህ ድረስ እንዲንቀሳቀስልኝ ፈልጋለሁኝ። አሪፍ ከዛውንም ሲ ነክቼ እቺኛው ፓርት ብቻ ሲን ካነካችሁ በኋላ እዚች ቨርቲክስ ላይ ሲደርሱ ራይት ክሊክ ሊፍት ክሊክ ተነካላችሁ። ከዛ ከቨርቲክስ ወጣችሁ ራይት ክሊክ ተነኩና እቺን ትንሽ ወደ ዜድ ዝቅ እናደርጋትና አመፈልጉ አይነት ስትራክቸር ይሰጠናል ማለት ነው። አሁን ዜድ ነክታችሁ ወደ ሶሊድ ቪው ኑና ተመልከቱት አመፈልጉት ነገር እንደሰጣችሁ መታ ይሆናል ማለት ነው። ጥሩ አሁን ደሞ አንድ ነገር ለመጨመር እዚህ ጋር እንደምታዩት ወደ ውስጥ የገባ ነገር አለ አይደለ? እሱን ፓርት ደግሞ አሁን ምን ሰራ ይሆናል። በጣም ቀላል ነው። አዲስ ሜተድ ላሳያችሁ ነው። አሁን እንደዚህ አድርታችሁ ራይት ቪው ላይ መሆናችሁን አረጋግጡ። መጀመሪያ መሃሉን አስገባለሁኝ። እስካሁን ድረስ ሴሌክት እናደርግ የነበረው ቨርቴክስ ነው አይደለ? አሁን ለምሳሌ መስመሩን ሴሌክት ማድረግ ብፈልግስ ባንዲ ወይ ደግሞ ፊቱን ሴሌክት ማድረግ ብፈልግስ? በጣም ቀላል ነው። እዚች ጋር ሶስት መስመሮች ይታያችኋል። እዚች ጋር አንድ ነጥብ ብቻ ነው ያለችው። ነጥቧ በራሽ ማለት ጥቁር ሆነ ማለት በራ ማለት ነው። ነጥቧ ያለችበት በራሽ ማለት ቨርቲክስ ነው ሴሌክት የሚያደርግልን። እዚህ ጋር ደግሞ መስመር ይታያችኋል። መስመሩ ያለበት በራ ማለት ደግሞ ኤጅ ነው ሴሌክት የሚያደርግልን። እዚህ ጋር ደግሞ ፌስ ይታያችኋል። ፌሱ አራት ማዘን ነገር ይታያችኋል። እሱ በራ ማለት ደግሞ ፌስ ነው የሚያሳየን። አሁን መጀመሪያ አራት ማዘኑ ላይ ሊፍት ክሊክ በመንጫን አብሩት። ከዛ በኋላ ኑና እዚህ ጋራ ራይት ክሊክ ትነካላችሁ ማለት ነው። እዚህ ጋር ነጥብ አለች አይደለ? ነጥብ ላይ ወስዳችሁ ራይት ክሊክ ትነካላችሁ። በዚህ ጊዜ ሴሌክት ያደርግላችኋል። አሁን አራት ቨርቲክሶች አሉ። አራቱንም ቨርቲክሶች የመሰሉ ሌሎች አራት ቨርቲክሶችን መፍጠር ፈልጋለሁኝ ወይም ደግሞ ከነዚህ አራት ቨርቲክሶች ሌሎች አራት ቨርቲክሶችን ማውጣት ፈልጋለሁኝ። እሱን ለማድረግ በጣም ቀላል ነው። ምን ትነካላችሁ? ኢ ትነካላችሁ። ኪቦርዳችሁ ላይ አስቡት፣ አስተውሱ። ኤ አይደለም አምስተኛው ፊደል ኢ ኢን ተነካላችሁ። ልክ ኢን ስነኩ ኤክስክሩድ ማለት ነው። ኢን ስነኩ ኤክስክሩድ ያደርግላችኋል። ከዛ በኋላ ማውዛችሁን ካንቀሳቀሳችሁት እንደዚህ ይሆንባችኋል። እንደዚህ አይነት ነገር ይሰጣችኋል። ግን ማውዛችሁን እንዳታንቀሳቀሱት አሁን ዝም ብላችሁ ኢ ከነካችሁ በኋላ ESC ወይም ኤስኬፕ እንተነካላችሁ። ESC ንኩ። አሁን ኤክስክሩድ ተደርጓል ማለት ነው። ከዛ በኋላ ምን ታረጋላችሁ? ስኬል ዳውን እናሳንሷለን። ስለዚህ አሁን ምንድነው እናደርጉ? ኤስን ብቻ ተነካላችሁ። ኤስን ተነካላችሁ ስኬል ለማድረግ ኤስን ተነካላችሁ። ዋይም ዜድም ኤክስም አትበሉ፣ ዝም ብላችሁ ብቻ አሳንሱት። በትንሽ መጣን እቺን ታክል ብቻ ካነሰ ይበቃል። በዚህ ጊዜ ከዛ ኤን ነክታችሁ አን ሴሌክት አድርጉት። አሁን ፌስ ሴሌክሽን ላይ ያለ ነው። ቨርቲክስ ሴሌክሽን ላይ ኑና ዩት። ከነዚህ ከአራት ቨርቲክሶች ሌሎች አራት ቨርቲክሶች ፈጥረናል ማለት ነው። ወይም ኤክስክሩድ አድርገናል ማለት ነው። አራት ቨርቲክሶች ይሄ ነው የኤክስክሩድሽን ጥቅሙ ማለት ነው። ግን ጎርጓዳነቱን አልፈጠርንም። አሁንም እንደምታዩት ጎርጓዳ ለማድረግ አሁንም ተመልሳችሁ ፌስ ሴሌክሽን ላይ ግቡና እቺኛውን ፓርት ራይት ክሊክ በመንካት ሴሌክት አድርጓት። ከዛ በኋላ ምን ታደርጋላችሁ? አሁንም ኢ ትነካላችሁ። ABCD ኢ ኤክስክሩድ ለማድረግ ኢን ትነካላችሁ። ኢን ስነክታችሁ ከዛ ESC ትነካላችሁ። ስኪፕ ማለት ነው። ESC ትነኩና ስኪፕ ታደርጉታላችሁ። ከዛ ስኬል ዳውን እናደርጋለን አሁንም በጣም በትንሹ። ስለዚህ ኤስ ትነካላችሁ። ከዛ በጣም በትንሹ ስኬል ታደርጉታላችሁ። በጣም በትንሹ እንደምታዩ ማለት ነው። ከዛ በኋላ እዚህ ጋር እንደዚህ ታስተካክሉና ማውዛችሁን ስክሪናችሁን ያው ለማዛወር ታቃላችሁ። የመሃልኛው ማውዝ የምትሽከረከሯን ጫን አድርጋችሁ ነው የምታንቀሳቀሱት። ማሽከርከር የምትችሉት ጫን ብላችሁ ማል ሚድል ማውስ እጅ የምትሽከረከሯን ጫን ካላችኋት በኋላ ማውዛችሁን ራሱ ስታንቀሳቀሱ ነው የሚሽከረከረው። እንዲህ የምትፈልጉበት ቦታ ላይ ካደረጋችሁት በኋላ እዚች ጋር ኤክስ የኤክስ አቅጣጫ አለ። እችኛ ቀዩዋ ኤክስ ነው የምታመለክተው። የኤክስ ጥንትሯን እቺ ቀስቷን ወደ ውስጥ ትስቧታላችሁ፣ ወደ ውስጥ ትገፏታላችሁ። በዚህ ጊዜ ጎርጓዳ ነገር ይሰጠናል ማለት ነው። እንደዚህ አሪፍ አይደለ? ከዛ ኤ ነክታችሁ አን ሴሌክት አድርጉት። በዚህ መንገድ ጎርጓዳ ሰጠን ማለት ነው። አሁን ልክ እንደሱ እዚህ ጋራና እዚህ ጋራም እንሰራለታለን ጎርጓዶቹ ማለት ነው። ምክንያቱም ፎቶ ላይ እንደምታዩት እዚህ ጋርም ጎርጓዳ አለው፣ እዚህ ጋርም ጎርጓዳ አለው፣ እዛ ጋርም ጎርጓዳ አለው።
ስለዚህ ተመሳሳይ ፕሮሰስ እናስቀምጣለን ማለት ነው መጀመሪያ ሲነክት አሁን እዚህ ጋር ሁለት ቨርቲ ሁለት ፊት ፊስ ባንዲ ሴሌክት ላረክ ስለሆነ ወይ ቢን መጠቀም ወይ ሲ መጠቀም ይችላልላችሁ እኔ ሲ ነው መጠቀመው ሲነካና ከዛ እላዩ ላይ ሊፍት ክሊክ ነካለኝ ሁለቱን ፊስ ባንዲ ሴሌክት ያደርግልኛል ማለት ነው እንደኔ ደግሞ እንደዚህ ደግሞ ኮነባችሁ ሲነክታችሁ እንደዚህ ሴሌክት ካረጋላችሁ ከድጋሚ ደግሞ ሴሌክት ማድረግ እዚህ ጋር መጣችሁ እቺን ተነካላችሁ ማለት ነው በዚህ ጊዜ ሁለቱንም ሴሌክት ያደርግላችኋል ከዛ ሴሌክት ካረጋው ነገር ወጣችሁ ራይት ክሊክ በመንካት ሴሌክሽኑን ታጥፉታላችሁ ከዛውን ኢ ትሉና ከዛ ኤስ ሲ ተነካላችሁ ማለት ነው ከዛ ስኬል ለማድረግ ኤስ እንትነኩና አሁን ግን በቁጥር ነው ስኬል ማድረግ የምፈልገው ከነበረው ሳይዝ በ0 ነጥብ 8 ብቻ ነው እንዲያንስልኝ የፈለኩት ስለዚህ ኤስ እንከነካው በኋላ በቀላሉ 0 ነጥብ 8 ብዬ ጽፋለሁኝ ከዛ ኢንተር እንነካለሁኝ ልክ እንደምፈልገው አይነት ስትራክቸር ይሰጠኛል ማለት ነው ከዛ ደግሞ ከድጋሚ አሁን ኢ እንነካለሁኝ ከዛ በኋላ ኤስ ሲን አልነካም አሁን እንዳነኩ ኤስ ሲን ምክንያቱም በዚቹ አቅጣጫ እንዲገባልኝ ነው ፈልገው ስለዚህ ማውሳችሁን ብቻ ማንቀሳቀስ ነው ኢን ከነካችሁ ኢ ማለት ኤ ቢ ሲ ዲ ኢ ኤክስክሉድ ለማድረግ ማለት ነው ኢን ከነካችሁ በኋላ ማውሳችሁን ማንቀሳቀስ ነው ወደዚህ በዛ ጊዜ እንደዚህ ይገባላችሁ የምትፈልጓት በትንሽ ይመጣን ብቻ እንደዚህ ታስገቡታላችሁ ከዛ በኋላ ኤስ ነክታችሁ ትንሽ አጥቡት የምታዩትን አይነት ስትራክቸር ይሰጣናል ማለት ነው አሪፍ አሁን ደግሞ እዚህ ጋርና እዚህ ጋርም ተመሳሳይ ፕሮሰስ እንጠቀማለን ሲን ነካለሁኝ ከዛ ይሄኛውን ሴሌክት አደርጋለሁ ይሄኛውንም ሴሌክት አደርጋለሁኝ እዚህ ጋራ ሴሌክት ሲያደርግ ያያያችሁ ነው አይደለ ምክንያቱም ሚረር ሞዲፋየር ላይ ስለላለን ነው ከዛ እንደቀደሙ ኤ ቢ ሲ ዲ ኢን ነካለሁ ኢን ነካለሁ ከዛ ሶሪ ይቅርታ ኮንትሮል ዜድ ኮንትሮል ዜድ እሺ ሁለቱንም ሴሌክት አደርጋለሁኝ ከዛ በኋላ ኢን ነካለሁ ከዛ ስኬፕ ኤስ ሲን ሳልነካ አስገባዋለሁ በትንሹ አስገባዋለሁ በትንሹ አስገባዋለሁ ትንሽ ካስገባሁት በኋላ ከዛ ደግሞ ስኬል ወይም ኤስ ነክቼ ትንሹ አሳንሷለሁ ማለት ነው በዚህ መንገድ ይሄንን ስትራክቸር እናገኛለን አንሴሌክት ብለን ከዛ ዜድ ነክታችሁ ማን ነው ይቅርታ አምስት ቁጥር ነክታችሁ ኦርቶግራፊ ነበርው ወደ ፐርስፔክቲቭ ቪው ማምጣት ትችላላችሁ ከዛ ታብ ነክታችሁ ሶሊድ ቪው ላይ መጣችሁ አሁን የሰራችሁትን ማየት ትችላላችሁ ማለት ነው እዚህ ጋር አራስ አሁን ራስ ስታይት የሆነ የሮቦት ሺፕ ይመስላል አይደል የሰራነው ነገር ይበልጥ ሞዲፋይ ያደረግነው ስንዴ ደግሞ መታየት ይሆናል እንግዲህ ይሄን የመሰለ ስትራክቸር በአሁኑ ቪዲዮ ሰርተናል በዚህ ውስጥም በጣም ብዙ ነገር እጅግ በጣም ብዙ ነገር ተምረናል ይሄንን አፕላይ ሳትሉት መታችሁ እዚህ ጋር ፋይል ላይ ገቡና ከዛ ቀደም ሴቭ አስላላችሁት ፋይል ላይ ገብታችሁ ሴቭ በሉት የዛሬ ቪዲዮ ይሄን ይመስላል የዛሬ ቱቶሪያል ይሄን ይመስላል ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ እንደዚህ አይነት ቪዲዮ ደግሞ እንዳያመልጣችሁ የዶል ምልክቷን በመጫን ቶሎ ቶሎ እንዲደርሳችሁ ትኩስ ትኩስ ይሆነው እንዲደርሳችሁ አድርጉ ስለተከታተላችሁኝ አመሰግናለሁ በቀጣይ ቪዲዮ እስከምንገናኝ ድረስ ፒስ